ናአሴ 6ት 2015 ጠናስጥልኝ እንደምናመሻቸው የኢትዮጵያ ቴሌቪዥን ነው ከምሽት አንድሳት ዜናዎች ጋር አንተነ ደግፌ ነኝ አብራችን ቆዩም ኢትዮጵያ ታሪኳን የሚመጥን ትልቅነቷን የሚያህል ዘመናዊ ሰራዊት እየገነባሽ ነው አሉ የፌዴሪጠወር ሀይሎች ጥቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትሩ ይህን ያሉት የብላት የአየር ልድ ና ኮማንዶ ማሰልጠኛ በመሰረታዊ ኮማንዶ ና በጸረ ሽብር ልዩ ሀይል ተከታታይ ስድስት ወራት ያሰልጠናቸውን ኮማንዶች በመረቁበት እሁነት ላይ ነው ጠቅላይ ሚኒስትር አብይ አህመድ ለተመራቂዎች ባስተላለፉት መልእክት የጸናች ኢትዮጵያ ለቀጣዩ ትውልድ ማሻገር ዋና አላማቸው መሆኑን ይገባል የተማረ ዘመናዊ ሰራዊት ዋነኛ ተልኮ ጦርነት ማስቀረት ይህን እንተላልፎ ይመጣ ኃይልን ባጭር ጊዜ ውጊያ መጨረስ ነው ብለዋል የኮማንዶና ያየሮ ወለድ ኃይል አባሎቻችን ውጊያን በፍጥነት ጨርሳችሁ አገራችሁን የምታኩሩ የቁር ቀን ኃይሎች ናችሁ ሲሉም ጠቅላይ ሚኒስትሩ አክለዋል በዛሬ ሁለት ከፍተኛ ቁጥር ያለው ኮማንዶ ተመርቋል ያሉት ጠቅላይ ሚኒስትር አብይ አህመድ ከሀገር ውስጥ አልፎ ለጎረቤት ሀገራትም ሰላም ማስፈን የሚተርፍ የሰለጠነ ኃይል አፍርተናል ብለዋል የኢትዮጵያ ወዳጆችም ጠላቶችም ሊረዱት የሚገባው የኢትዮጵያ ፍላጎት ሰላም ብቻ መሆኑ ነው ሲሉ አስገንዝበዋል ጠቅላይ ሚኒስትሩ ተመራቂዎች በሰለጠኑት መሰረት ውጊያን እንዲያስቀሩ ያን አልፎ የመጣ ውጊያን በጭር እንዲጨርሱ የስራ መመሪያንም ሰጥተዋል በምረቃ ምራ ግብሩ ላይ ኢትዮጵያን ብቻ የሚያስቀድም ዘመናዊ ሰራዊት እየገነባ ነው ያሉት ደግሞ የኢፌድሪ ጦር ሀይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው የኢፌድሪ የሀገር መከላከያ ሰራዊት ዘመኑ የሚጠይቀውን የሰለጠና ዘመናዊ ወታደር ለማፍራት በትኩረት እየተሰራ መሆኑን የታማዦር ሹሙም ገልጸዋል የኮማንዶ ኃይል የጦርነት ሁኔታን ቀያሪ የምድር ድሮን ነው ብለዋል ፊልድ ማርሻል ብርሃኑ ጁላ ተመራቂ ኮማንዶዎች የተለያዩ ትዕይንቶች ያቀረቡ ሲሆን የጦርነት ሁኔታን ለመቀየር ያላቸውን ዝግጁነትም በምረቃ ስነስርአቱ ላይ አሳይተዋል ዘገባው የባልደረባችን ተመስገን ሽፈራው ነው በዘንድሮ የወሰንት ሻጋሪ የበጎ ፈቃድ አገልግሎት ከ 2 ሚሊዮን በላይ ወጣቶች የአረንጓዴ አሻራ መርሃ ግብርን ጨምሮ በተለያዩ በጎ ተግባራት ላይ እንዲሳተፉ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋ የተናገሩ አለም አቀፍ የወጣቶች ቀን የወጣቶች አረንጓዴ ክህሎት ለዘላቂ ልማት በሚል መሪ ሀሳብ በተለያዩ ስነ ስርዓቶች በጅግጅጋ ተከብረዋል የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በአየር ንብረት ሎሳቢ የሚከሰት ቀውስ መፍትሄ እንዲያገኝ ወጣቱ በእውቀትና በክሎት ላይ የተመሰረተ የአረንጓዴ ልማት ስራ ሊያከናውን ይገባል ብለዋል ወጣቱ ችግሮችና ለመግባባቶችን በሰለጠነ መንገድ በውይይት መፍታት የአረንጓዴ ልማት መራ የሆነውን የሰላም ወዳድነት ዝንባሌ ማዳበር እንደሚገባ ነው ሚኒስትሩ አይገለጹት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሀመድ መንግስት የወጣቱን ጥያቄ ለመለስ የሚያስችሉ የፖሊሲ መዋቅርና ሌሎች የተለያዩ አሰራችሁን ዘርግተዋል ብለዋል ወጣትነት ትኩስ ጉልበትና ብሩሃምሮ የሚገኝበት በመሆኑ ከድህነትና ከኋላቅርነት የተላቀቀች ሀገር ለቀጣዩ ትውልድ ማስረከብ በሚደረገ ውጥረት ውስጥ ይህን ምቃቅም መጠቀም እንደሚገባ አሳስበዋል እንደ ሪፖርተራችን ቴድሮስ ታደሰ ዘገባ በአሉ በአለም አቀፍ ደረጃ ለ ሶስተኛ ኛ በኢትዮጵያ ደግሞ ለሀያኛ ጊዜ በችግኝ ተከላመረ ግብርና በተለያዩ ዝግጅቶች ተከብረውለዋል በትግራይ ክልል የ12ኛ ክፍል መልቀቂያ ፈተና በተያዘ የናሴ ወር እንደሚሰጥ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሳወቁ በትግራይ ክልል በኮቪድ-9 ወረርሽኝና በሰሜን ኢትዮጵያ ጦርነት ምክንያት የ12ኛ ክፍል መልቀቂያ ፈተና ሳይፈተኑ የቀሩ ተማሪዎችን ለማስፈተን ዝግጅት እየተደረገ ይገኛል ብለዋል የፕሩቶሪያን የሰላም ስምነ ተከትሎ በክልሉ አጠቃላይ መደበኛ ትምህርት ከሚያዝ 24 ቀን 2015 ጀምሮ እየሰጠ ይገኛል በትግራይ ክልል የ12ኛ ክፍል ተማሪዎችን በተፋጠነ የትምህርት አሰጣጥ ለፈተና ዝግጁ ማድረግ መቻሉን ሚኒስትሩ ተናግረዋል በመሆኑም በክልሉ የ12ተኛ ክፍል ሀገር አቀፍ ፈተና በተያዘውን አስወር እንደሚሰጥም ጠቁመዋል የኢትዮጵያ ንግድ ባንክ የ2015 ክረምት በጎ ፈቃድ አገልግሎት የደም ልገሳ ምራ ግብር አካሄደም የደም ልገሳ በወሊድ ምክንያት ደም ለሚያጥራቸው እንደዚሁም በአደጋ ጊዜ ደም ለሚያስፈልጋቸው ዜጎች የሚውለት ብለዋል ዛሬ በአዲስ አበባ ዋና ዲስትሪክት የደም ልገሳ ምራ ግብሩን የጀመረው ባንኩ በቀጣይ በሁሉም ክልሎች በሚገኙ በ33 ቱም ዲስትሪክቶችም እንደሚከናወን ገልጿል እንደ ሪፖርተራችን ሪሳ ሎፔዮ ዘገባ በዛሬው ክረምት በጎ ፍቃድ አገልግሎት የደም ልገሳ መርሃ ግብር ላይ ከ1200 በላይ ሰራተኞች ደመለገሳቸውን የኢትዮጵያ ንግድ ባንክ አስታውቋል ወደ ውጭ ዜና ስናመራ ደግሞ ሜዲትራንያን በማቋረጥ ወደ አውሮፓ የሚገባው የፍልስተኞች ቁጥር ከጥፍ በላይ መጨመሩ ተናገረም Lagu teman-teman,